إثيوبياويان لزمنات بأبرونت بفكرنا بمتساسب تزامدن تقامدن ينورن هزبوشنن إنيا عنداتشن دي عنداتشن قسل يميامن عندوسيود كليلاو يميانسا يميتاقاقز ليومس تقابريلو محابرسب لجوشنن بهبرة بهراوينت تانسن عنداتشن دي عنداتشن بحل وق تاريكنا توفي تاقبرن هايمانوت بهير قوانق عصاي قدبن تقورابتن تزامدن توالدن زمناتن تشاقرنال إثيوبيا بتاريكوست بزوكف بزوزك قبت لم حزبو تشواغن ورارين تكلاكلو عندنت وانا استابقو لزاري تركابيو تشوا اقويتو لنال ايهنن عندنتنا وب حبرا بهيرايت لما استابقنا لما استقتلم ايهم تولد تلق حلافينت አለበት ነገርግን በኢትዮጵያውያን ለዩነት ውስጥ መርዛቸውን በመርጨት ሀገርን ለማፍረስ የስልጣን ጥማቸውን ለማርካትና የግል ጥላቻቸውን ለማዛመት ላይታች ሲሉ ማየት የተለመደ ሆኗል እነዚህ ከግጭት ለማትረፍ የሚታትሩ ኃይሎች ሀገራችን ለውጡን ተከትሎ የገባችበትን የህግና የዲሞክራሲ መንገድ ለማሰናከል ከሀገሪቱ ታሪካዊ ባላንጣ የውጭ መንግስታት ጋር ጭምር በማበር ኢትዮጵያን ለመበተን ያልወረዱት ቁልቁለት ያልባጠጡት ዳገት አልነበረም ለዚህም ከሰሜኑ ጦርነት በላይ ማሳያ ይኖረንም ኢትዮጵያ ግን በቁርጥ ቀልጆቿ የባንዳዎችንና የውጭ ኃይሎችን ቅስም ሰብራ ሀገሪ በተናል የተባለውን ጦርነት ባለሰለሰ የሰላም ጥረት ሁሉም አፈሙዙን ወደ ሰገባው እንዲመለስ አደረገች በዚህ ጦርነት ፖለቲካዊ ትርፍ ለማግኘትና የውደቀ የማንነት ጥላቻ ለከፍታቸው ለማርካት የተሯሯጡ ሁሉ በተገኘው ሰላም አንገታቸው መድፋታቸው የቅርብ ጊዜ ተውስታችን ነው። ታዲያ ከሰሞኑም በሰላማዊና በሰለጠነ መንገድ የተነሳውን የአማራ ህዝብ ጥያቄ እነዚህ ባህር ማዶ የተቀመጡ የስልጣን ጥማት ያናወዛቸው ግለሰቦችና ጥቂት ትጥቅ ያነገቡ ኃይሎች ለመጥላፍ ሞክረዋል። ይህ ብቻ አይደለም። የሀገር መከላከያ ሰራዊት በተደፈረ ጊዜ ከጎኑ የተሰለፈውን የፋኖ ሙስም በመጥቀስ ከግብሩ ተቃራኒ በሆነ መልኩ ከተሞችን የጦርነት ቀጣናት ያደርጉ መሰረተ ልማት ሲያውድሙና ወድ የሆነውን የሰው ልጅ ህይወት ሲቀጥፉ ከርመዋል። ይህን ጸረ ሰላም እንቅስቃሴ ከውጭ ሆነውን አስተባብራለን የሚሉ የዘቀጠ አመለካከት ማሳያ የሆኑ ግለሰቦች የአማራን ህዝብ አብሮ ከኖረው ሌላው የማህበረሰብ ክፍል የሚያጣቅሩና የማይወክሉ ሐሳቦችን በማህበራዊ ሚዲያዎች ሲያጋሩ ይስተዋላል። እነዚህ ኃላፊነት የማይሰማቸው ህሊናቸውን የዶላርና የስልጣን ጥማቴ ጋረደባቸው የናጡት ነካሾች ህግን በማክበር ብሎም በማስከበር ለሰላም ዘም በበቆምና ኢትዮጵያን በማስቀደም የማይታማውን የአማራን ህዝብ ጥያቄ ሽፋን አድርገው የጦርነት አታማቸውን በባህር ማዶ በተመቸ ኑሮ ላይ ሆነው ይደልቁ ይዘዋል። ሐሳባቸው በእነሱ የጽንፈኝነት ፕሮፓጋንዳ ተታሎ ያገር ዘብ ሆኖ መከላከያና በገዛ ወገኑ ላይ የሚነሳ ኃይልን መፍጠር ነው። ነገር ግን ይህ አልተሳካም። የአማራ ህዝብ የሚበጀውን የሚያውቅ ጸብን በእርቅ የሚፈታ ከጠመንጃ ሸምግልና የሚቀናው መንግስትና ህግን የሚያከብር ብሎም ጥያቄውን በአግባቡ የሚያቀርብና መፍትሄ የሚሻነው ትንሽ ሰዓት ባዩበት ጋዝ ለማርከፍከፍ የሚሮጡ የዩቲዩብ ገቢ ያሰከራቸው ጽንፈኞች ይህን ታላቅ ህዝብ ሊያዋርዱ ላይታች እያሉ ይገኛሉ። ያላወቁት ነገር ቢኖር ህዝቡ በማህበራዊ ሚዲያ ጥላቻና ጦርነት ከሚያውጁ ህሊና ቢስ አክቲቪስቶች በላይ የሀገር ሽማግሌና የሃይማኖት አባቶችን የሚሰማ በበለው በለው ሆ ብሎ የሚነሳ ሳይሆን ምክንያታዊ መሆኑን ነው። የአማራ ህዝብ ደጀን በሆነለት መከላከያ ላይ ጦርነትን አያውጅም። በቤተ ክርስቲያን በመስጅድና በታሪካዊ ስፍራዎች ምሽግ ቆፍሮ አይዋጋም። ሚሊዮኖች በሚኖሩባት ከተማ መሀል የጦርነት አውድማን አይፈጥርም። ይህን ያደረጉት ጥቂት የራሳቸው አጀንዳ ያላቸውና በእነሱ ሽንገላ ይታለሉ ጽንፈኞች ናቸው። እነሱ ደግሞ መቼም ይህንን ጨዋ ህዝብ ሊወክሉ አይችሉም። የአማራ ህዝብ ጥያቄ አለው። ይህም ምንም ጥርጥር የለውም። የአማራ ህዝብ የመልካም አስተዳደር፣ የሰላምና ጸጥታ፣ የደህንነትና ተንቀሳቅሶ የመስራት፣ የእድገትና ሌሎችም መሰረታዊ ጥያቄዎች አሉት። ታዲያ እነዚህን ጥያቄዎች በሰከነ መንፈስ በየአካባቢው ተወያይቶ ተነጋግሮና ተግባብቶ መልስ ይፈልግላቸዋል እንጂ የማይተካው የሰው ልጅ ህይወት እየጠፋ ንብረት እየወደመ ምላሽ እንደማያገኝ የሚያውቅ ስልጡን ህዝብ ነው። መፈጠር ያልነበረባቸው ሁነቶች ቢፈጠሩም አሁን ህዝቡ ከመንግስትና መከላከያ ጎን በመቆም ሰላሙን እያስከበረና አካባቢውን እያረጋጋ ይገኛል። በቀጣይ ጥያቄዎቹን በአግባቡ አቅርቦ ምላሽና መፍትሄ እንደሚያገኝም ጥያቄ የለውም። ነገር ግን የነዚህን የጠብ ነጋዴዎች፣ የከሰረ ፖለቲካ አራማጆችና የዩቲዩብ ጥረተኞች የፕሮፓጋንዳ ሴራ ማጋለጥ ቀዳሚው ስራ መሆን ይኖርበታል። ከሁሉ በላይ ፈጣሪያችንን ይዘን የለመለመች ያደገች የተሻገረች አንድ የሆነች ኢትዮጵያን እናሻግራለን።
ጠላቶቿን እናሳፍራለን ለአፍሪካ ለዓለም ምሳሌ የሆነች ኢትዮጵያን ለልጆቻችን እናሸጋግራለን።